ጣሊያን ኤርትራ በቆየችበት ጊዜ ሁሉ አንድም ሁለተኛ ደረጃ ትምህርት ቤት አልነበረም። የሁለተኛ ደረጃ ትምህርት ቤት የተከፈተው ኤርትራ በፌዴሬሽን ከኢትዮጵያ ጋር ከተዋሃደች በኋላ ነው። ይህም ትምህርት ቤት በጣም ትልቅ፣ በጣም የተደራጀ፣ ኢትዮጵያ እስካሉት ከማናቸውም ሁለተኛ ደረጃ ትምህርት ቤቶች ይበልጥ ነበረ። ቀጣቂው ኮሚቴ ሪፖርት በመመልከት እንዲሁም የኤርትራን ሕዝብ ምኞትና መልካም ኑሮ በተጨማሪም በየአውራጃው የሚገኙትን የሃይማኖት፣ የፖለቲካ፣ የዘር ወገኖች አስተያየት በጠቅላላውም ራሱን ለማስተዳደር ያለውን ችሎታ፣ የምስራቅ አፍሪካን ሰላምና ጸጥታ አጠባበቅ፣ ኢትዮጵያ ከኤርትራ ጋር ያላትን የጂኦግራፊ፣ የታሪክ፣ የባህል፣ የዘርና የኢኮኖሚ ትስስር በተለይም ለኢትዮጵያ ያለውን የባህር በር አስፈላጊነት በመመልከት ኤርትራ በውስጥ አስተዳደር ራሷን የቻለች በፌዴሬሽን ከኢትዮጵያ ዘውድ በታች የምትተዳደር ሀገር ሆናለች። የተባበሩት መንግስታት ውሳኔ ኢትዮጵያን ለመውረር በየክፍለ ዘመናቱ ያልተቋረጠ ትግል ተደርጓል። ቱርኮች፣ ግብጾች፣ ደርቡሾች፣ ጣሊያኖች፣ እንግሊዞች በቀጥታና በተዘዋዋሪ ያደረጓቸው ጦርነቶች፣ የፈጸሟቸውን ግፎች ጀግናው የኢትዮጵያ ሕዝብ እንደያመጣጣቸው ሲመክታቸውና ሲመልሳቸው ኖሯል። የዚህ ወደር የማይገኝለት የትግልና የድል ታሪካችን ለዚህም ስለተከፈለው መስዋዕትነት ከተፈጸመው ይልቅ መጻፍ የሚገባው አይሎ ይገኛል። ታሪክ የሌላቸው ታሪክ እየፈጠሩ ትንሽ ታሪክ ያላቸው ደግሞ ተጋኖ እንዲጻፍላቸውና እንዲነገርላቸው ሲደረግ ከብዙዎች ልቆ የሚገኘው የኢትዮጵያ ሰፊ ሕዝብ ታሪክ ግን ገና ከተቀበረበት እየወጣ በሐቀኛ የታሪክ ሰዎች በትክክለኛ ገጽታው እንዲቀርብ የማድረጉ ጉዳይ የታሪክ ምሁራን ተቀዳሚ ኃላፊነትና ተግባር መሆን አለበት። የኤርትራ ምድር ለኢትዮጵያ ሕልውና ሲሉ ባለፉ ቁጥር ስፍር በሌላቸው ጀግኖች ኢትዮጵያውያን ደም የተለወሰ ክቡር አፈር እንደመሆኑ መጠን በእያንዳንዳችን አእምሮ ውስጥ ተቀርጾ ሊቀመጥ የሚገባው ነው። ይህንን ያላወቁ ወይም ለማወቅ ያልፈለጉ እምነተ ልልና የጥቂቶች መሳሪያ ሆነው ለሐቅ ሳይሆን በሐቅ ላይ ዘምተው ከታሪክ ጋር ሲታገሉ ሀገሪቱን በማያባራ ቀውስና ሽብር ውስጥ ከተቷት። በየጊዜው ስልጣን የተፈራረቁ የሀገራችን ገዢዎችም የራሳቸውን ታሪክ ካልሆነ በስተቀር ሌላ ታሪክ እንዲወራ አይፈልጉም። በቀዳማዊ ኃይለ ሥላሴ ጊዜ የኢትዮጵያ ታሪክ የተጀመረው በኃይለ ሥላሴ ዘመን እንደሆነ አድርገው አቀረቡት። በደርግ ጊዜ የኢትዮጵያ ታሪክ የጀመረው በአብዮቱ ወቅት እንደነበረ አስመሰሉት። በወያኔ ጊዜ ኢትዮጵያ ታሪክ እንደሌላትና የታሪኩ መጀመሪያ የነፃነቷ ትግል መነሻና መድረሻም ወያኔ እንደሆነ አድርገው አቅርበውታል። ያሸበረቀ የድልና የትግል ታሪካችን ተገፋ፣ ተረገጠ። ለሀገራቸውና ለባንዲራቸው ሲሉ የሞቱ፣ የቆሰሉ፣ የተጎሳቆሉ ሁሉ ተሰደቡ፣ ተዋረዱ፣ ለድህነትና ለልመና ተዳረጉ። ብንሞትም ብንጎሳቆልም ብንሰቃይም ታሪካችን ሕያው ይሆናል ብለው ለሰንደቅ ዓላማችን መሐላ ገብተው በየግንባሩ ደማቸውን ያፈሰሱ፣ ሕይወታቸውን ያሳለፉ ጀግኖች ተዋረዱ። ታሪካቸውንም ለማጉደፍና ለማጥፋት ታላቅ ዘመቻ ተካሄደ። ዛሬ ኢትዮጵያ ለአፍሪካና ለጥቁር ሕዝብ ኩራት እንዳልሆነችና አስተዋጽኦ እንዳላደረገች ሁሉ በአብዛኛው ዓለም አቀፍ መድረክ ላይ ይህ ታላቅነቷ አይወሳም። ባለቤቱ ያቀለለውን አሞሌ ባለድል አይቀበለውም እንደሚባለው ብዙ መሪዎች ታሪካችንን ከማውሳት ይቆጠባሉ። ከሀገር ከወጣሁ በኋላ አንድ የፖለቲካ መሪን የኢትዮጵያን ታሪካዊ አስተዋጽኦ ለማንሳት የሚቆጠቡበትን ምክንያት ብጠይቃቸው ችግራቸውን ገልጸውልኛል። ኃይለ ሥላሴን፣ ምኒልክን፣ ከዚያም በፊት የነበሩትን የኢትዮጵያን መሪዎችና ስርዓት ለአፍሪካም ያደረጉትን አስተዋጽኦ ማንሳት ብንፈልግም የአሁኑ የእናንተ መሪዎች አይፈልጉትም። ያለፈውን ማሞገስ እነሱን ማውገዝ እየመሰላቸው የዲፕሎማቲክ ግጭት ስለፈጠረ ትተነዋል። የወቅቱ መሪዎች ራሳቸው ሲያነሱት ነው እኛም እነሱ ባሉት ላይ ተመርኩዘን አቋማችን መግለጽ የምንችለው። እስከ ዛሬ ግን ከመንግስቱ ኃይለማርያም ጀምሮ የኢትዮጵያ መሪዎች ኃይለ ሥላሴም ሆነ ምኒልክን ወይም ከዛ በፊት የነበሩትን መሪዎች አሞግሰው እኛ ፊት ሲናገሩ አልሰማናቸውም ብለዋል። ከራሳችን የኢትዮጵያ ወዳጆች የሆኑ ከሚጽፏቸው መጽሐፍቶች በስተቀር ብዙ የአፍሪካ መጽሐፎች የኢትዮጵያን አስተዋጽኦና ታላቅነት አያወሱም። ስለ አፍሪካ የነፃነት ትግል ሲወሳ በእነዚሁ መጽሐፎች ላይ የሚዘከሩት የነ ጋና፣ ደቡብ አፍሪካ፣ ግብፅ፣
نيجيريا، سودان مساسلوت ناتشو، إثيوبيا عن كن نزيبة في تنبرج، نسانة وان تبقى كن يجزوتشن دل متى لأن نزيا غرو كلو نسانة بزوت قلي أكيدج أجر نبرج. باسرازات هم تو سمانة عند بنا جنرال فانتا بلاي بتمر راوي ما فنكل من قسط مكرا وقت بوش بكل الله ولا ما زجاجتنا يتك آمي هايلوش بتليم شابي عنا وياني هوات مكرا كتساكا يالمن ممكن ما هنيتا يشغل من قسط عوالات ديونو بنا ساي توبيا والتدروش نكنا كاسم درد مادرقاتشنن قدم بيتك الشالو باقرستي اللو زججيتي يتفافا مسيهد باوچ باكل بميد درقو تببر يمج الرشا وساني لمادرقنا سمنت لمفرارم بسودان باكل ادرقن شعبيا ودن بكوتا ترو يتوبيا مدر ناقفا كقوادن يوچيگار هيدكو بزي وقت ناقفا كبابي اللوتن يشعبيا يتمرتن نا يكمنا تقواموش سنقوبين كتماري وچونا كاستماري وچوگار لموايات چلن نبر اندا تردانهم لجو چون مياستمرو اچو سلي يتوبيا كن يغجنتنا يتوبيا تكتاتاي منغستات بير ترالاي سلفت صاموت قف نبر برغت منغستاتو ارترا كيتوبيا اندا تغنتل بمالت ارمجاوش سيوزدو بزو ستاتوش فتصموال ساون دي موتنا اندي شش ادركوال قف تفتصموال هنام تمساساي قف باندان دي يتوبيا كفلات اغارتم درسوال كزي اكوايا عبرو متايت يالبت كيتن ياوم يتوبيا مدر يبلتا يتلايا يو يتوبيا بيرسوبو چيوة يتفاو ندم يفسسو بيرترا مدر لاينو ኤርትራ መድረስ ለሀገራቸው አንድነት ሲዋጉ ባለፉ በብዙ መቶ ሺህ የሚቆጠሩ ጀግኖች ደምና አጥንት የተለወሰች ምድር ነች። ኤርትራ መድር ለልማትና ለውጊያ ሲባል ከማናቸውም ክፍለ ሀገር የበለጠ የኢትዮጵያ አንጡር ሀፍት የፈሰሰበት አካባቢ ነው። አልፍ አላፍ ጀግኖች የተዋጉትና መስዋዕትነት የከፈሉትም ኢትዮጵያ ኤርትራ ነች ኤርትራም ኢትዮጵያ ነች ለሚለው ዘላለማዊ حق ነው። ህፃናትን በውሸት ታሪክ መበከል ታላቅ ወንጀል ነው። ለአባቶቻችንና ለእናቶቻችን ክብር ስንሻ በሚሊዮን ለሚቆጠሩ በየግንባሩ ላለፉት ወገኖቻችን ክብር ስናስብና ባንዲራቸውን ተቀብለን የነሱን ሞት ለመሞት የነሱን ዓላማ ለማራመድና ብልጽግና ሰላም አንድነት በሀገራችን ለማምጣት የምንችለው ታሪካቸውን ስናውቅ ነው። ይህ ደግሞ በግል ጥረትና ጥናት የሚደረግ እንጂ ከተመርተ ገበታ ብቻ የሚገኝ አይደለም። ስለዚህ እነዚህ በፕሮፓጋንዳ የተበከሉ ወጣት ኤርትራውያን የምንጠይቀው በራሳቸው ጥረት ሀቁን መርምረው እንዲያገኙት እንጂ ተማሩ የተባሉትንማ ሀቁን ሊያስተምሯቸው አልቻሉም። ታሪክን የራሳቸውን ግፍ እንዲመታ ጠምዘውና አጣመው ያቀርቡታል። ሀቀኛው ታሪክ በሁሉም ዘንድ ካልታወቀ በስተቀር ዘወትር ውጥረት ይኖራል። ሁለቱን ህዝብ ሊያስማማና ሊያፋቅር የሚችል በሐቅ ላይ ተመሰረተ ታሪክ ስናስተምር ብቻ ነው ሁላችንም ተጠቃሚዎች ምን ሆነ። ከሁሉ የሚገርመው ደግሞ ይህን ታላቅ ስህተት የሚሰሩ ደግሞ የተማሩና ከታላላቅ ትምህርት ቤቶች በማዕረግ ተመርቀው የወጡ መሆናቸው። ትምህርት ቤት የሚሰጠውን ፈተና አልፎ ለመመረቅ መብቃትና የተማረ ሰው ሆኖ መገኘት ሁልጊዜ አብረው የሚሄዱ አይደሉም። የተማረው ሰፊ አስተሳሰብ ያለው ሐሰትን ከአቅ ለይቶ ማወቅ የሚችል የሚረዳ የሚመራመር ለአንድ ግዙፍ ዓላማ የቆመ ደስታውና ፍላጎቱ ከሀገሩ ህዝብ ጋር የተሳሰረ በአራያነቱና በመሳሌነቱ የሚያስተምር ሆኖ እንዲገኝ ይጠበቃል። ትልቁ ትምህርት ደግሞ ከኑሮና ከትግል የምናገኘው ነው። በኢትዮጵያችን የትግልና የድል ታሪክ ውስጥ የተሰውትና የተሰቃዩት ጀግኖች ብዙ የመደበኛ ትምህርት አልነበራቸው። ነገር ግን ለሀገራቸው ለመዋጋት ጥሪ ሲደረግላቸው ምን ጊዜም አላመነቱም። እየተዋጉ እያረሱ በጽኑ ዓላማ ይህንኑ አንድነትና ዳር ድንበር አውርሰውናል። ዛሬ በዘመኑ ስለነበረው አንድነት አንዳንድ ምሁሮች አቃቂር ሲያወጡለት ወይም አዲስ ታሪክ ሲያስተምሩና ሲጽፉ አይተናል። ቴዎድሮስ ሀገሩን በሙሉ ተቆጣጠሩ አልተቆጣጠሩ ግብር አስገበሩ አላስገበሩ ምኒልክ አድዋ በኋላ መረብን ማቋረጥ ሲችሉ አለማቋረጣቸው ነፍጠኛው በደቡብ በመስራቅ ጉልተኛው በሰሜን ሶማሌ በመስራቅ ወዘተ እነዚህ ሁሉ የሀገራችን ታሪክ ናቸው። ማናቸውም ሀገር ሲገነባ የራሱ የተዘበራረቀ ታሪክ አለው። የማናቸውም ሀገር ታሪክ ያደገውም ያላደገውም ሀገር ከሽብር ከትግልና ከግዛት ማስፋፋት ታሪክ ጋር የተያያዘ ነው። ኢትዮጵያ ከዚህ የተለየች አይደለችም። ዋናው ነገር ኢትዮጵያ አልፋ አላፍ ህዝብ ደሙን አፍስሶላት አጥንቱን ከስክሶላታል። ያለፈው ታሪካችን ማንነታችንን ያስረዳናል። ዛሬ አዲስ ታሪክ በመናገርና በመጻፍ ወይም ያለፈውን ታሪክ ለግዛዊ የፖለቲካ ጥቅም ሲባል እንዲያመች ተደርጎ በመተርጎም ሀገርን መሰነጣጥና ህዝቡን መከፋፈል ታላቅ ወንጀል ነው።
يفرنسا أبيوت، يروسيا أبيوت، يا أمريكان أبيوت، يولتنيا ألم تورنت، ياندنيا ألم تورنت، يفرنساين، يا أمريكانن، يجرمانن، يجابانن، يروسيان بهراوي سميت وي ناشناليزم حتى ناكرنجي على داكم. هجرن مال كفافلم. سلزي كيوتم هنا كتمرت قبطة من ناقن يوكت لاغراتشن نيالن فكر لتاريكاتشن نيالن ناكبروت لاتنا كرلن يكبال لن من ماربتنا لمن مرابت هلو مسراتاوي عراما كليلن لهبراسابو يمان نبج بقلم ونتنيا من فساوي دستان من ناقن بكون سوچونا ننكرالن سلزي ميمان ناچوم تمرت من نشان نامدرشا لهبراسابنا لاهجر يالن هلا في النثنو هي هلا في الندقمو كرسي زول مسرات لما تاقل استواصون دي نادر قليقا فافاني ميشلو سلا تاريكاتشن مسرطاويو كتسينوران بيتشانو يالو اني يالا علاما يالا تاريك او كترقوم يالو استواصو مادرق ايشلو بو اني انا بسميت بيتشاي قداما يلي سلاسين سرات بمقرساس ليتو بياس با ديستاس فايزان كاربان نبار ناقرقن بو اني انا بسميت بيتشا هادي سرات مغنبات بالما تشالو درق يهزبت الاتونا بالما دامت كتاريك بالما مار بقل سلطان التقباين التشنفو يتوبيان الداكمو يسراويتون تقل وطيت الباب مادرق بترا منغستون لليلة عمباقنن بودن اسركبه بقل يتوطا يهزبه لبترتا بالما دامت هزبون بمناك يتوبيان هلونا اتاياكي درجة لا درسو هاكمو يالن وطيت لماسكنيت بموكر فانتا يمي قباونا يمي تشالون لمسرات بموكر يتوبياوين انتقست يتوبياوين هلونا تفتاتنا عنداندو يتينيس قواس بكرشاتوس بمكتت وطيتا غنيو بلو يمتسد عنداندو رغمو كرشاتوس فاتي بلتا تلقون قواس لمكتت يمتاقلون بكلال وطيت راسن كمدلل يمي تشالون لمسرات مكرو كمودك هزون بما دامت بحق لما قلقل يويتن يشاينتن يكننتن يوكتن يتامانينتن ياستواينتن عدماس ماسفات كتمارو زيگو چه متبقنا مدبن ياتمرت باي مارو منكوا توبيران بزو ورقو مياسفو سووش نبروات بنبرو سرات سمات چون داي وصا صوفات چون داي نبب انداي بركتنا اندان نماربت بيدرقم زاري بزو مهروش ينزيهن ليكوش صوف بموتات سرات چون لبز ياساووكونا የኢትዮጵያን ሊቆች ታሪክና ጽሑፍ መመርመር የኢትዮጵያን አርበኞች ታሪክ ማስተማርና ለሰፊው ህዝብ ማሳወቅ የሰፊውን የኢትዮጵያ ህዝብ የትግልና የድል ታሪክ በሚገባ የማጥናትና የማስጠናት ኃላፊነት የሁላችንም ነው። ኤርትራ ከእናት ሀገሯ ተለይታ ለተወሰነ ጊዜ የጣሊያን ቅኝ ግዛት ነበረች። የነበሩ ጽሑፎች ሁሉ ቅኝ ግዛት በወቅቱ ምን እንደነበር ያስረዳል። የጣሊያን ቅኝ አገዛዝ ምን እንደሚመስል ማስታወስና ኤርትራ ከኢትዮጵያ ጋር ከተዋደች በኋላ የነበረውን ሀቅ ማስተማር የሀቀኞች ተግባር ነበር ግን አልሆነም ስነ ጽሑፍ ጨለማን ከብርሃን የሚለይ ነው ለማለት ይቻላል ታሪክና ዕውቀት በሀቅ ላይ ተመስርተው ሲመዘገቡ ነው ተተኪው ትውልድ ሊደርስባቸው የሚችለው ኢትዮጵያ የራሷ ፊደል ያላት መሆኗ በራሱ የኢትዮጵያን ህዝብ የታሪክ ልዕልና የሚያረጋግጥ ነው የሰሜኑ ክፍለ ሀገር የኢትዮጵያ ፊደላት ምንጭ ገዳማትም የጥንታዊ ትምህርት ማዕከሎች ሆነው ቢቆዩም የጣሊያን ቅኝ ገዢዎች ይህንን ሁኔታ ለመለወጥ ብዙ ሙከራ አድርገዋል። በታሪኩ የሚኮራ ህዝብ ለተገዥነት ስለማያመች የነጻነት ታሪኩን ስሜቱንና እምነቱን ለማጥፋት ህዝቡን ከታሪኩ መነጣጠል አስፈላጊ ሆኖ አግኝቶታል። ይህንን የኢትዮጵያ መሰረት የነበረውን ሀገር ኤርትራ ብለው ከሰየሙት በኋላ በወቅቱ የትምህርት ክፍል ኃላፊ የነበረው ጣሊያን የሚከተለውን መመሪያ እንዳወጣ ራሳቸው በጻፉት መጽሐፍ ውስጥ ተመዝግቦ ይገኛል። የሀገሬው ህዝብ የተማረ እንደሆነ ከአቅሙ በላይ ስለሚንጠራራ ያለ መግባባት ይፈጠራል። የአራት አመት ትምህርት ብቻ በቂው ነው። በዚህ አመት መጠነኛ ጣሊያንኛ መናገር ከቻሉና አራቱንም የሂሳብ መደቦች ካጠናቀቁ በቂያቸው ነው። ታሪክን በሚመለከትም በተለይ ጣሊያንን ታላቅ ያደረጓትን ስሞችና ታሪክ ብቻ ነው ማወቅ ያለባቸው። ብዙ የኤርትራ ተወላጆች ግን ስለ ታሪካቸው ለማወቅና ለመመራመር አልገታቸውም ከዶጋሊ ጀምሮ ወረራውን ከመቃወም አላቋረጡም ቅኝ ገዢዎች የሚፈጽሙት ግፍና ብዝበዛ ከቀን ወደ ቀን እየከፋ ሲሄድ በብዙ መቶ የሚቆጠሩ ታዋቂ አርበኞች ታጋዮችና ሊቆች በዳህላክ ደሴቶች ናኩራ እስር ቤት ታሰሩ ይህንን እስር ቤት ጎብኝቼ የታሰሩ ሰዎችን ዝርዝር ሳገላበት ኤርትራና ኤርትራውያን የኢትዮጵያን ስሜት መሰረት ለመሆናቸው ተጨማሪ ማስረጃ ሆኖልኝ ነበር።
ጣሊያኖች የተለያዩ ምስዮኖች እስከ ስድስተኛ ክፍል ከፍተዋቸው የነበሩትን ትምህርት ቤቶች ኢትዮጵያውያን በእነኚህ ትምህርት ቤቶች አይገቡም ብለው እንዲዘጉ አደረጉ። ምስዮኖች ያትሟቸው የነበሩትን መጽሐፍት እንዳይታተሙ ማገዱ። ለምሳሌ የኢትዮጵያ ሕዝብ እውነተኛ ጓደኛና መልእክት ከሰላም የሚባል መጽሐፍ እንዳይታተም ታገደ። የኤርትራ ሕዝብ በድንቁርና በማይምነት ተሸብሽቦ ምንም ሳያውቅ ሳይመራመር እሺ ብሎ እንዲገዛ ማድረግ የወቅቱ ስርዓተ ትምህርት ዋና ዓላማ ነበር። ጣሊያን ኤርትራ በቆየችበት ጊዜ ሁሉ አንድም ሁለተኛ ደረጃ ትምህርት ቤት አልነበረም። የሁለተኛ ደረጃ ትምህርት ቤት የተከፈተው ኤርትራ በፌዴሬሽን ከኢትዮጵያ ጋር ከተዋሃደች በኋላ ነው። ይህም ትምህርት ቤት በጣም ትልቅ፣ በጣም የተደራጀ፣ ኢትዮጵያ እስካሉት ከማናቸውም ሁለተኛ ደረጃ ትምህርት ቤቶች ይበልጥ ነበረ። ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ተብሎ የሚታወቀው ይህ ትምህርት ቤት ከአንድ ሺህ በላይ ተማሪዎችን በአንድ ጊዜ ተቀብሎ የሚያስተናግድና የዛሬዎቹ የሻዕቢያ ብዙዎቹ አባሎች የተማሩበትም ነው። የአዲስ አበባው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲም እንደዚሁ ብዙዎቹን የሻዕቢያ መሪዎችና አባሎችን አስተናግዷል። የጣሊያንን ቅኝ አገዛዝ የተኩት እንግሊዞችን ቢሆኑ ትምህርት ቤቶችን ከፈትን ይበሉ እንጂ የሕዝቡን መማር ፈጽሞ አይሹም ነበር። እንግሊዞች ሊወጡ አንድ ዓመት ሲቀራቸው እንደ አውሮፓ አቆጣጠር በ1951 የመጀመሪያውን ሁለተኛ ደረጃ ትምህርት ቤት ከፈቱ። በዚያን ወቅት ይህ ትምህርት ቤት 167 ተማሪዎች ብቻ ነበሩት። ትምህርት ቤቱ ለይስሙላ የተከፈተ እንጂ በኋላ በኢትዮጵያ መንግሥት ከተቋቋመው ከቀዳማዊ ኃይለ ሥላሴ ትምህርት ቤት ጋር የሚወዳደር አልነበረም። እንግሊዞች ከወጡ ከ10 ዓመት በኋላ በመላ ኤርትራ ክፍለ ሀገር በአንደኛ በመለስተኛና በሁለተኛ ደረጃ አጠቃላይ የተማሪዎች ብዛት 16667 ብቻ ነበር። ከዚህ ውጭ ያለው ወጣት ለማይምነት ተዳርጎ ነበር። የትምህርት ፍቅርና ፍላጎት የነበራቸው የሚማሩት ወደ መሐል አገር ኢትዮጵያ እየመጡ ነበረ። ኤርትራ ከእናት አገሯ በተዋሃደችበት ጊዜ በኤርትራ ክፍለ ሀገር ውስጥ አንድም ሰው የዩኒቨርሲቲ ዲግሪ አልነበረውም። በፌዴሬሽኑና ከፌዴሬሽኑ በኋላ በኤርትራ ብዙ የትምህርት ተቋሞች ተመሰረቱ። የመምህራን ማሰልጠኛ፣ የነርሶች ማሰልጠኛ ትምህርት ቤት ከሌላው ክፍለ ሀገር ቅድሚያ እየተሰጠው ተሰርቷል። የትምህርት ዕድል ተነፍጎት የነበረው የኤርትራ ክፍለ ሀገር ሕዝብ እንግሊዞች ከወጡበት ጊዜ ጀምሮ ማለትም በፌዴሬሽኑና ከፌዴሬሽኑ በኋላ በየጊዜው ትምህርት ቤቶች በመሰረታቸው ትምህርት ማግኘት ጀመሩ። ሻዕቢያ፣ ጀብሃና ሌሎችም የኢትዮጵያን ቅኝ ገዢ ብለው ሲጠሩ በጣም ይገርመኛል። የዛሬዎቹ የኢትዮጵያ የኤርትራ መሪዎች የተማሩት በጣሊያንና በእንግሊዝ ጊዜ አይደለም፣ ከፌዴሬሽኑ በኋላ ነው የተማሩት። እንግሊዞች ወጥተው ፌዴሬሽን ከተመሰረተ ከጥቂት ዓመታት በኋላ በኤርትራ የመምህራን ብዛት 2278፣ የትምህርት ቤቶች ብዛት 472 ደረሰ። የሁለተኛ ደረጃ ተማሪዎች ብዛት 20,000 ሲሆን ጠቅላላ የተማሪው ብዛት 120,000 ደርሶ ነበር። ይህንን እውነት በጣሊያንና በእንግሊዝ ጊዜ ከነበረው አስተዳደር ጋር ማስተያየት፣ ቅኝ ገዢዎች እነማን ነበሩ፣ ቅኝ አገዛዝስ በኤርትራ ምንድን መልክ ነበረው የሚለውን ሀቅ ይህ አሃዝ ቁልጭ አድርጎ ያወጣዋል። ፕሮፌሰር ጥላሁን ይልማ በጻፉት አንድ መጽሐፍ ጥፍ ላይ እንደጠቀሙት በዛሬ ጊዜ የተማሩ ሁሉም ኤርትራውያን ኢትዮጵያዊ ዜጋ ሆነው የተማሩና ከእነዚህም ውስጥ 99 በመቶ ከአንደኛ ደረጃ እስከ ከፍተኛ ትምህርት የተከታተሉት በኢትዮጵያ ሀብት ነው። ባለፉት 25 ዓመታት ኢትዮጵያ 2500 ከፍተኛ ሐኪሞችን ያስተማረች ሲሆን ከእነዚህ ውስጥ 416 ኤርትራውያን ናቸው። ያም ሆነ የአስመራው ዩኒቨርሲቲ ፕሬዚዳንት ዶክተር አምደ ብርሃን ጊዮርጊስ ያለምንም ሀፍረት እንደ አውሮፓ አቆጣጠር ሚያዝያ 27 ቀን 1993 በታተመው የኒውዮርክ ታይምስ ጋዜጣ የአስመራ ዩኒቨርሲቲ ለኤርትራውያን ካለፉት 30 ዓመታት ወዲህ የከፍተኛ ትምህርት ዕድል ከፈተላቸው ብሏል። የተደረገለትን ውለታ ሁሉ ረስቶ እውነትን የሚያዛባን ሰው ኢትዮጵያውያን ቅሌታም ሲሉ ባህሪውን ይገልጻሉ። በየትም ሀገር የሚገኝ የዩኒቨርሲቲ ፕሬዚዳንት ለምሁራዊ ተአማኒነት ከፍተኛ መግለጫ የሆነውን ሐቀኛነት ጠብቆ ማስጠበቅ ይኖርበታል። ኦቢያ ህዳር 1989 ቅጽ 4 ቁጥር 12 ላይ ከታተመው የተወሰደ። ይህን በመሳሰሉ ርካሽ ውሸቶች የኤርትራን ብሔረተኝነት ለመገንባትና የሻዕቢያን የትግል ውጤት ለማጋነን መሞከር በተለይ ከእንደነዚህ ያሉ ምሁሮች የሚጠበቅ አይደለም። በመገንጠልና በአንድነት ታጋዮች መካከል ጦርነት ሲፋፋም ከ472 ትምህርት ቤቶች 250 የሚሆኑት ፈራርሰዋል። ተማሪውም ወደ ሱዳን ተሰደደ ወይም
بسرا عندنا تقلوست قبا هنو ما أكلاوي منغس تمرت بيتوچن كما عدس على قوارتم نبر هنه ارترابة نبر كوبات باند وقت انقوان كسمنت ميليون بر بلاي بموتات كامسا تمرت بيتوچ بلاي تادسو نبر عرديس تج اماري تمرت بيتوچم تسر توال باسرازتا يمتو سبارات ارنوتو بتفافا بات باند آمد جزي وست انقوان يتمرت منستير لعديس تمرت بيتوچ سرا عند ميليون سوس متو زتنا سدست شبر روتوتوان بمسارات ها تمرت مكتا چاب نهيد يه مسارات ها تمرت زمچا ايت كت جمرة بات كاملي اسرازتا يمتو سبا عند جمرو بتكايدوت عرات تكتا تاي زوروج عند متو هاي عندشي عرات متو اسراس منتي ارترا وغنو جاچن كما يمن نتلاك قوال بامستن يو زور زمچا تورنوتو بتفافا مبت باسرازتا يمتو سبا عرات بچا تار باسبات شي تماريوج تسافتا في نبرو منم منقوان كارات متو سبا هلت تمرت بيتو چوست بطورو نوتو مكنيات هلت متو هم سايهلو بفرسوم يتماريو بزات چمر انجال كنسم باس رازت اي متو سلسا سدس بارات متو سبا هلت تمرت بيتو چوست عند متو هيا عرات تشي سبات متو هم سا هلت سينورو باس رازت اي متو سبا سوست مجرشا بهلت متو هيا تمرت بيتو چوست عند متو عرباشي زت اي متو سلسا سمن تماريوش نبرو يمن مهرانون بزات هلت شي عمس متو هيا عمس بمهون كف تنيا دغتا سايتو نبر ياسمرا انفرستي باس رازت اي متو هم سان تقوى قوام بيبالم بيتو بيا مدور هونو عند ايتو بياوي و ايرتراوي تماري هل نبرو ونیتاو تشاشلو با مولا تماریو چوننا باب زنیا استماریو چو ایتوپیانی هنود که فدرشون و بحالا بزو عمتات قویتون. لینورسی همی مده و بجت که عمت و دامتی یه چمرا مقتونه پر. یاسمرا اینورسی بکننا بماتا همی کبلا چو تماریوش کتر بی عمتو یاد دگه مقتون. باسرازت ایمتو سبا اند اینورسیو کنبرو سوس متوس اسرارات تماریو چ باسرازت ایمتو سبا مسته تکبلو ولتشی سدس متو سبا سبات نبر. بانسارو میں ممبرانو کتر تھا مساسائی ادگتا سائی توان. باس رازت ایمتو سوا مست یہ انورسٹیو بجت عرات میلیون سوس متو اسران رشی زت ایمتو زتانا برسیون یہ ام باس رازت ایمتو سوا اند بدگاف ملک بچا کمی ستاو خلط متو شیگار سی نسات سر کفتن یا امرتان ابرار. سلزیم ایرترا کن ناتا گروا بفیدرشن کزیان بوحالا بمولوک بوهدت کتکلا کلشوالا بکداما احیل سلاسی زمن منگستم ونا بدرگ وقت لیرترا بلماتنا بتمرتان سار کمان نا چون کفلا گریبا لطا تدر رگنجی یان نسر حل نبرم بفیدرشونو اسر آمتوست لتمهرت بیتنا للیو چیل ماسراوش لیرترا یتمدبو انترا یتوپی حزفاب کفیا للمونو یالو تنا یال تفوت احزو چاسا یالو ماکروف ینبربت یلیلو چکفلا گرو چزبنجی ایرترا انال نبرو كغنزب مالفو بهيوت انصار كمان ناچو ميتوبيا مدر يبلتا هيوت يالفو دم يفسسو بيرترا مدر لاينو كزي مانصار ايتوبيا بيرترا كفلاغر لاي يافسسو